እጅግ በጣም አመሰግናለሁ። ይሽዋስ ሶስቱንም ነጥቦች ለነካካቸው እስቲ እንግዲህ ቋንቋ እንዳንድ እንትን ከተወሰደ የመጀመሪያው የሚጠቅምና የሚወደድ መሆን አለበት። በነገራችን ላይ ሲጭኑብህ ከከፋህ ለመጫን መሄድ የለብህ። ስለዚህ ያ ኢንቫይቲቭ መሆን አለበት፣ የምትወደው ወደኸው ፈቅደኸው መሆን አለበት። ትምህርትም የሚገባው እንደዛ ሲሆን ነው አይደለም? እኔ ለዛ እንዲሁም ማህበረሰቡን መምሰል አለብን የሚል እምነት ነው ያለኝ። ማህበረሰቡ አንድ ሆኖ ሁለት ሶስት ቋንቋ እየተነጋገረ አንድ ላይ እየተገበያየ ምናምን ነው የሚኖረው። ከችግሮቹ ብዙዎቹ የሚፈጠሩትም የሚንከባለሉትም እዚሁ የፖለቲካው ጠረጴዛ ላይ ነው የሚል እምነት ነው ያለኝ። ስለዚህ እኛ በቅንጅትም ጊዜ ከዛም በኋላ በጣም ብዙ ፕሮግራሞች ላይ ገብተው ነበር። ቢያንስ ትልልቅ ቋንቋዎች እንደ አማርኛ፣ ኦሮምኛ፣ ሶማሌኛ፣ ትግርኛ የመሳሰሉ ከዛም በላይ ቋንቋዎች ብሔራዊ ቋንቋ ምንድን ነው ኦፊሻል ቋንቋ ቢሆኑ አንደኛ የባህል ልውውጥ ይኖራል። እንደ ሎሬት ጸጋዬ ገብረ መድኅን አይነት ሰዎች እኮ በጣም ብሪሊያንት የሆኑትና ዘመናዊ ሽሬ የሆኑ ቃላትን ሀረጋትንና ግጥሞችን ሲያወጡ የነበረው ከተለያየ ባህል ከተለያየ ቋንቋ ባገኙት እውቀት ነው የሚል እምነት ነው ያለኝ። ስለዚህ በሌላው በፖለቲከኛ ወይ በአክቲቪስት በኩል መሆን ያለበት ጋባዥ ነው መሆን ያለበት፣ እንድትማር እንድትጠላው ሳይሆን እንድታውቀው የሚጋብዝ መሆን አለበት። በተረፈ ግን ቅድም እንዳልኩ ፌዴራላዊ ስርዓት መሆን እንዳለበት መሬት ላይ ያለ ሀቅ ነው። አንድ ቋንቋ ሳይሆን ሁለት፣ ሶስት፣ አራት ቋንቋ መሆን እንዳለበት ኦልሞስት ሁሉም ስምምነት አለ፣ የመገፋፋት ካልሆነ በስተቀር። በእኔ እምነት እሳቸው ቅድም ሲሉት ነበር፣ መጀመሪያ መሰራት ያለበት እዚህ ፖለቲካው አካባቢ ያለው ህመም ነው መዳን ያለበት። እዚህ ነው ፈውስ መገኘት ያለበት። መጀመሪያ የኢትዮጵያ ፖለቲካ በጣም ተበክሏል፣ አየሩ በዘመናት ደግሞ በአንድ ጊዜ አይደለም። ስለዚህ ይሄ ብሔራዊ እርቅ የምንለው ነገር መቅደምና እሱ መፈታት አለበት። ሰው ነፃ መውጣት አለበት፣ ከፍርሃት፣ ከሐሜት፣ ከዘረኝነት ምናምን ነፃ መውጣት አለበት። አሁን እኮ ይመጣና የህልውና አደጋ አለብህ ይልሃል። ምን አይነት ኢንሴኪሪቲ እንደሚፈጥር አስበው። እንግዲህ አንዳንዱ ህዝብ እኮ እንደ አጥፍተህ የማትጨርሰው ነው የህልውና አደጋ ውስጥ የሚገባው። ሁሉም ደግሞ አለበት። ኦሮሞም የህልውና አደጋ አለበት፣ አማራም አለበት፣ ጉራጌም አለበት፣ የሌለበት የለም። ስለዚህ ከዚህ ሊያወጣን የሚችለው አጠቃላይ ብሔራዊ እርቅ አድርጎ ከዚህ በኋላ ወደ ምንድን ነው ወደ ህግ አራዊት እንደማንመለስ ተማምኖ ወደፊት መሄድ እና ቅድም ካልኩ ፍኖተ ካርታ ውስጥ ገብቶ ይሄ መጀመሪያ መሰራት አለበት የሚል እምነት ነው ያለኝ። በተረፈ ሌሎቹ ነገሮች በጣም አሁን እድሎች ያልኩ ቅድም፣ ለምሳሌ ትልቅ የወጣት ኃይል አላት ኢትዮጵያ ሲባል ትልቅ አምራች ኃይል አላት ማለት ነው። ጥሩ አየርና ጥሩ መሬት አላት ሲባል ሀብት አላት ማለት ነው። ሁለቱን አገናኝቶ ሀብታም ማድረግ ይቻላል። ግን የፍርሃቱ ሰቀቀኑ መጣብህ መጣብኝ የሚለው እንደዚህ አሳስሮን ቁጭ አድርጎናል። አሁን ደግሞ ለውጥ ላይ ስላለን አንድ ቀበሌ ላይ የምትደረገዋ ነገር በሙሉ አገሩን ታዳርሳለች። በፊት እኮ ወረዳ ላይ ዞን ላይ የሚሆነውን ሁሉ ላሰማት ትችላለን። ስለዚህ በእኔ እምነት መቅደም ያለበት ብሔራዊ እርቁ መስማማቱ እና መመካከሩ ነው የሚል እምነት ነው ያለ። እሺ፣ አመሰግናለሁ አቶ ዮሽዋስ። አቶ ደረጀ እርሶ ጋር ልምጣና ለእነሱ ያነሳሁትን ጥያቄ ላንሳ። አንደኛው ነገር በቀጣይ ሀገር ግንባታው የተሳካ እንዲሆን ወይንም የተጀመረው የሀገር ግንባታ ፍጻሜውን አግኝቶ ዳግም የማንጨቃጨቅበት የማንታረክበት ቦታ ላይ ለመድረስ ምን ነገሮች ቅድሚያ መሰጠት አለባቸው ያን ቁርሾ የሚያስወግድ የሚል ነው። ሌላኛው መሰረት ውስጥ ምን መሆን አለበት የሚለውን ነገር እኔ በአጼ ምኒልክ ዘመነ መንግስት የነበረው አይነት የአገር ግንባታ ባይኖር ኖሮ ከዛ በኋላ የተከተሉት ስርዓቶችም አይኖሩም ነበር። በዛ ጥፋቱ የታሪክ አተናተን ኢሞሽናል የሆነ በደል ፈጽሟል። ኦኬ፣ ሀገሩን የገነባ ነው በጋራ ነው የተዋጋ ነው በጋራ ነው። ነገስታቱ ፊገር ሄድ ነበሩ። በደልም በአንዱ አድራሽ አንዱ ላይ ተደራሽ ሲሆን
ኢትዮጵያን ኢትዮጵያን ላይ ያደረሱት በደል ነው ነበር ብለን መሻገር ስንችል ለምሳሌ አሁን አንድ ሯጭ ከየትኛውም ኢትዮጵያ ማዘን የታማ ሀገር ሄዶ አሸንፎ ሲመጣ ሁላችንም ነው እናጨበጭበው። ኢትዮጵያ ላይ ድርቅ ደርሶ የትኛውም የኢትዮጵያ ክፍል ውስጥ ጉዳት ሲደርስ ሁላችንም ነው እናዝነው ሁላችንም ነው እናፍረው። እኔ ብዙዎቹን ፖለቲከኞች ልጠይቅ የምፈልገው ያለፈው የተደረገው ነገር ትክክል ነው ትክክል አይደለም እኔ እዚህ ቦታ ነኝ እኔ እዚህ ነኝ የሚለውን ሙግት መተው በዚህ ዘመን በዚህ ጊዜ በዚህ ስርዓት ኢትዮጵያ ውስጥ የተፈጠሩ ጥሩ ጥሩ ነገሮች የኔም የሽዋስም የፍሬምም የሁላችንም ገድሎች ነበሩ። በዚህ ዘመን በዚህ ጊዜ ኢትዮጵያን ውርደት ላይ የጣሉ የአስራር ስርዓቶች በደሎች በሙሉ ኢትዮጵያን ላይ ያደረሱ ስለሆነ መሆን አልነበረባቸውም it shouldn't have happened ብሎ empathy ማሳየት ራሳችንን ተበዳዮቹ ተወቃሾቹ ተገራፊዎቹ እጅ አስቀምጠን መሆን አልነበረበትም that was ልክ አልነበረም ብለን ያንን በዚህ መልክ ለመሻገር መሞከር። ሌላው አንድ ስርዓት ተገንብቶ ሌላ ሲሸጋገር እንደ ቢልዲንግ ብሎክ ነው ማለት ያለብን። አገር እየገነባን ነው ነው ያለው ኔጌቲቭ የሆነው እንትን እንዳለ ሆኖ ከአጼ ምኒልክ ከሰሩት ለአጼ ኃይለ ሥላሴ ትንሽ ጨምረዋል። ደርግ የተወሰኑ ነገሮች የለዋወጣቸው ፖዚቲቭ ነገሮች አሉ። መሰረተ ትምህርትን ብቻ እንኳን እናነሳ it was good ያገር ፍቅርን በሚመለከት እንኳን እናነሳ ጥሩ ነገሮች አሉ። በዚህኛውም ስርዓት በነበረው ያደግ አሁን ከሽግግሩ በፊት የነበሩት ኢንፍራስትራክቸር ላይ የተሰሩ ስራዎች በድፍረት የወሰዳቸው አንዳንድ እርምጃዎች አፍርሰን ሙልጭ አድርገን ምን ሄደው ሳይሆን እሱ ላይ ነው መገንባት ያለብን። ስለዚህ ያገር ግንባታውን እንደ ሂደት ፊት የነበረውም ጥፋት ፊት የነበረውም ችግር የጋራችን ነው ብለን ያሰብን ብንሄድ ጥሩ ነው የሚል ነው እምነት ያለኝ። እኔ በጣም ስትረስ ማረግ የምፈልገው ምንድነው ውይይቱን ላይ ጊቭ አፕ አለማረክ። ኦኬ አሁን እኔ ደስ የሚል አየር ነው እዚህ ማየው ምክንያቱም የማይፈታ አይነት ነገር የለም። አሁን ለምሳሌ እኔ የምኖርበት ሀገር ዩናይትድ ኪንግደም ስኮትላንድ አለች ብሪተን አለች ኦኬ ፌደራል ባይባልም የዛ አይነት ስርዓት ያለበት ሀገር ነው። በሰለጠኑ ሀገሮችም ቅድም ኤፍሬም ተቅሶታል ቢግ ጋቨርንመንት አይወደድም ዲቮልቭድ ነው የሚሆነው የስልጣን የምልክት ነው። ብዙዎቹን ስልጣኖች ለትንንሾቹ ሎካል አውቶሪቲዎች መስጠት የስልጣን የምልክት ነው እንጂ የበደል ምልክት አይደለም ወይም ደግሞ የኋላ ቀርነት ምልክት አይደለም። ስለዚህ እኛ አሁን የገጠመን ቻሌንጅ ካሁኑ ፓወር ዲቮልቭድ የሆነ እንድንለማመድ የሚፈጠር ሁኔታ ስለፈጠረ ስጋት አለን። ስጋት የሚኖረን ምንድነው ትልቋ ፒክቸር ትልቋ ኢትዮጵያ ትጠፋብናለች የሚል ስጋት ነው። ኦኬ ስለዚህ ፖለቲከኞቹ ይሄም ይቻላል ኦኬ ማን ነው በክልል ራስን እየመሩ የተወሰኑ ነገሮችን በክልል እያስተዳደሩ ወይም በሎካል በጋራ ጉዳይ ላይ ደግሞ የዜግነት መብቶች በተጠበቁበት ሁኔታ መምራት ይቻላል ወደሚል ማምራትና ኮመን የሆነ የመግባቢያ ነገር መፍጠር ውይይት በተለይ እናንተ ፖለቲካ ውስጥ ያላችሁትን መመክረው ውይይቱን አለመሰልችት ወሪፍች አስሮሪፍች አሁን ያለውን ነገር ላይ ተስፋ አትቁረጡ። ምክንያቱም እኔ አሁን ዛሬ ስመጣ በአጋጣሚ ነው ተጋብዤ የመጣሁት እዚህ ላይ ይሄን አስተዋጽኦ በማድረጌና ደስ ይለኛል። ለሌላም ጊዜ በሌሎች መድረኮች እንዲህ አይነት ነገሮች ሌሎች ሊታዩ ያልተቻሉ ነገሮችን ባነሳ ለሀገር ግንባታው አስተዋጽኦ አደረኩ ነው የምለው። ውጭ ቁጭ ብዬ የሽዋስ እንዴት አለ የፍሬም ይሄን እንዴት አለ ብዬ ብል ልክ አይሆንም። ስለዚህ ሁሉም ሐሳብ አለኝ ይሄን ሀገር ገንብቶ ፖዚቲቭ የሆነ ነገር ለውጥ ለማምጣት እፈልጋለሁ የሚል ዜጋ ወይም ደግሞ የውጭ ዜግነት ኖሮት እንደኔ ለሀገሩ የሚጨነቅ ሰው ይሄም ይቻላል የሚሉ ሐሳቦችን ያንጓለለ ለ
ፖለቲካውን ለሚፈቱ ሰዎች መስጠት ጥሩ ነው ብዬ ገምታለሁ። አመሰግናለሁ። እሺ፣ አመሰግናለሁ አቶ ደረጀ። እንደመጨረሻ ለሁላችሁም አንድ ጥያቄ ላቅርብ። እንግዲህ ከተነጋገረን አይቀር ከሁለት ጫፎች ወደ መሀል መምጣት ነው ለኢትዮጵያ ፖለቲካ እጅግ በጣም ጤናማው እያላችሁ ያላችሁት እናንተ እና እንዲህ ለመሆን ደግሞ አንዳንድ ፖለቲከኞች ምን ይላሉ ሲያወሩ ህዝብ አይሳሳትም ይላሉ። ያው ፖለቲከኛ ይላል እና ኢሊቱ ነው ህዝቡን የሚያደናግረው የሚል ሀሳብን ያቀርባሉ። ይሄ እንደተጠበቀ ይሆንና ግን አንዳንድ እውነቶች እውነት ስለሆነ ብቻ የማይነሱ ማለት በሌላው ጫማ ቆመው ነገርን ለመረዳት አለመሞከር ፖለቲከኞች ጋር ይታያል። ለእናንተ አቻ ፖለቲከኞች የምታስተላልፉት መልእክት ከዚህ አንጻር ምንድን ነው ሊሆን የሚገባው? አይንክ አሉ አንተ ራስህ ተጠቅመህበታል። እኔ ሳየው ቅድም ያልኩ ሁለት ኃይሎች አሉ። አሁን ኢትዮጵያ ውስጥ የምናየው ሁኔታ በጣም የሚያስፈራ ሁኔታ ነው። አንደኛ ኃይል እሱ ብቻ በፈለገው መንገድ ኢትዮጵያ እንድትሄድለት የሚፈልግ ኃይል አለ። እንደውም በሚዲያ ሁሉ ተደግፈው የሚነገር ነገር ነው እኮ ነው። ይህን ያክል ሰው የሞተለት ፖለቲካ መልስ ሳያገኝ የትም አንራመድም የሚል እንደዛ ያክል ተጋነው የሚወራ እንትን አይነት ነው ያለው እና ማህበረሰባችንን ስናይ በእነዚህ በሁለቱ ጎራዎች መካከል አክቹዋሊ የሚንጸባረቁ ችግሮች ሀገራችንን ሲያምሳት እናያለን። ስለዚህ አሁንም ቢሆን እነዚህ ሁለት ጎራ ውስጥ ያሉ ኃይሎች ኢትዮጵያ እኔ እንደፈለግኳት ብቻ ልትሄድ አችልም፣ እሱም እንደፈለጋት ብቻ ልትሄድ አችልም። 50 ሀሳብ ካለ በ50ውም መንገድ መሄድ አችልም። ኢትዮጵያ በአንድ መንገድ ነው መሄድ የምችለው። ያ የአንድ መንገድ ግን ከሁላችንም መምጣት አለበት። የሁላችን ሀሳብ ጥርቅም ውጤት መሆን አለበት። መስማማት መቻል አለብን። ብዙ ችግሮችን አይተናል እና የዛ ሁሉ ችግር ውጤቶች ነን። ሀገራችንም እኛም የዛ ችግር ውጤቶች ነን እና ቅድም ናሽናሊስት ፎርስስ ያልኩ ኃይሎች የኢትዮጵያን የወደፊት ሲመለከቱ ምንጊዜም ቢሆን በኤትኒክ ፖለቲካን በሚያምኑ ሰዎች ጫማ ውስጥ ሆኖ ማየት አለባቸው ኢትዮጵያን። እነዚህም ሰዎች የወደፊቷን ኢትዮጵያ ሲመለከቱ በነዚህ ኢትዮጵያ ናሽናሊስቶች በእነሱ ጫማ ውስጥ ሆነው መመልከት መቻል አለባቸው። አንደኛው አንደኛውን በሚገባ ሲረዳና ያ የሚረዳለትን ቁስሉን ማከም ሲጀምር ነው ሪሊ ደንበኛ መድኃኒትን ማግኘት የምንችለው። አሁን የምናየው ግን ቁስል መቆስቆስ ብቻ፣ አንዱ የአንዱን ቁስል ሲቆሰቁስ ነው የምናየው። ከዚህ ተገድበን አንዳችን የአንዳችንን ቁስል መፈወስ አለብንና የዚህ የመጨረሻ ሂደታችን ውጤት ቆንጆ፣ ጠንካራ፣ ዲሞክራሲያዊት፣ ሁላችንም በእኩልነት የምታቀፍ ኢትዮጵያ ናት ብለን ማሰብ አለብን። አሁን ያለንበት ደረጃ የኔ ኤትኒክ የኔ ኤትኒክ የኔ ኤትኒክ ነው ወይም ደግሞ ሁሉን ነገር የኔ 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 የሚል ፖለቲካ ውስጥ እንደውም እኮ ጆክ ሆኗል ማህበራዊ ሚዲያ ላይ። ከዚህ ሁሉ ነገር ውስጥ ወጥተን ለአንዴም ለመጨረሻም ጊዜ ሜይ ቢ ከመቶና ከመቶ ሀምሳ ዓመት በኋላ የሚመጣው ኢትዮጵያዊ ትውልድ አሁን ያለውን በሁለቱ ዘርፍ የተሰለፈውን ፖለቲከኛና ምሁር አዋቂ ፋውንዲንግ ፋዘር ናቸው ብሎ መጥራት የሚችልበትን ስራ መስራት አለብን ብዬ አምናለሁ። መልካም፣ በጣም አሪፍ ነው አቶ ፍረም የገለጸው። እኔ ሰውነታችንን የሚያስጥል እንትን ውስጥ አንግባ ነው። በአጠቃላይ አንድ እናት የኔ እናት ለምሳሌ ደብረ ወርቅ ነው የተወለድኩትና ብጣላ ከሰው ጋር የመጀመሪያ የምጠይቀኝ በምንድን ነው የተጣላችሁት ነው። ስለዚህ ሳይማሩ ባስተማሩን እናቶቻችንና አባቶቻችን ልክ እንገኝ ቢያንስ ሪዝን ነው የሚጠይቁት። በምንድን ነው የተጣላው? የዚህ ነው ሆይ የነጭ ነው ሆይ የጥቁር ነው ሆይ የቢጫ ህዝብ ነው ሆይ አይደለም። የተጣላው በምንድን ነው? እኔ ከሆነ ጥፋቴ እኔ ነኝ የምቀጣው። ስለዚህ ለዛ ማህበረሰብ ልክ እንሆን ቢያንስ ቢቻል ማህበረሰቡን ወደፊት መውሰድ ነው። ከዛም ቀድሞ ካልተቻለ ግን ቢያንስ በዛ ማህበረሰብ ልክ እንሆን። ሌላው አሁን ሁሉ ሰው መረጋጋት ነው ያለበት። አገር ሰላም ነው መሆን ያለበት። አገር ሰላም ሳይሆን ህዝብ ሳይረጋጋ አንዲት አንቀጽ መቀየር አይቻልም። አንዲት አንቀጽ ቁጭ ብሎ እንደዚህ እኛ እንደምንነጋገረው መነጋገር አይቻልም። በዚህ መሀል በጣም ሊያስበረግጉ የተዘጋጁ በጣም ብዙ ሰዎች አሉ። ላለመበረገግ መዘጋጀት አለ። በነገራችን ላይ ከሞት አንድ ጊዜ ነው አይደለም? ለምንድን ነው በመበረገግ 20-30 ጊዜ የምንሞተው? ስለዚህ እንደ ማህበረሰብ መረጋጋት አለብን። አገር ላይ ሰላምና መረጋጋት መኖር አለበት። ይሄ ደግሞ የእያንዳንዱ ሰው ኃላፊነት ነው። አየነው እኮ በቃ የሚያስበረግጉ ሰዎች እነማን እንደሆኑ አየናቸው። ከዚህ በኋላ በሚመጣ ወሬ መበርገግ የለብንም። በቀጥታ በጸጥታ በስነ ስርዓት ግን በእርግጠኝነት ወደ ለውጥ ነው መሄድ ያለብን። ከዚህ በኋላ ወደ ኋላ መንገድ መኖር የለበትም። በዚህ መንገድ ኢትዮጵያን ማዳን እንችላለን። ግን ምን ማለት ነው ኢትዮጵያን ማዳን ማለት?
ኢትዮጵያን ማዳን ማለት ኦሮሞን ማዳን ማለት ነው። አማራን ማዳን ማለት ነው። ከምባታን፣ ሀዲያን፣ ጉራጌን፣ ሲዳማን ሁሉንም ማዳን ማለት ነው። ኢትዮጵያ ሳትኖር አንድም ማህበረሰብ ይሄ የኔ የሚለው ሊኖር አይችልም። በዚህ ሁሉም እርግጠኛ መሆን አለበት። ስለዚህ በመጀመሪያ እያንዳንዳችን እንደ ኢትዮጵያዊ ሃይማኖት፣ ባህል እንዳለው ሰው ማሰብ አለብን። ሲቀጥል የኔ የምንለውን ማህበረሰብ ለማዳን እንኳን ትልቁን ጃንጥላ፣ ትልቁን አገር መጠበቅ መቻል አለብን። ለዚህ ቅድም እንዳልኩ አገራዊ እርቅ፣ ይሄ ሁሉን ነገር ታሪክ ለምሳሌ ቅድም በጣም በጥሩ ሁኔታ ነው የገለጹት። የሞተውም የገደለውም የኔ አያት ነው። አንዱ ላይ ብቻ የማርፍበት ደግሞ የእውነት እኮ ነው። ወደ ላይ ስትሄድ አንድ ቦታ የሚያርፍ ምንም ሰው የለም። ስለዚህ ያንን ታሪክ የምንዘጋበት ለመማሪያ ለእውቀት ብቻ የምናደርግበት ያለፈውን ምዕራፍ በይቅርታ የምንዘጋበት ብሔራዊ እርቅና መግባባት ቶሎ መደረግ አለበት የሚል እምነት አለ። እግዜር ይስጥልኝ። እኔም ከአቶ የሺዋስ የተለየ አይደለም የምለው ፖለቲከኞቹን ለመሸናነፍ ስኮር ለመደራረግ ሳይሆን ውይይት ስታደርጉ ለመግባባት አድርጉ። አንድ የምንግባባበት ነጥብ ለማምጣት እንወያይ በሉ፣ አንዱ ምክሬ ነው። ሁለተኛው ቅጽሎቹን አጥፉ ስትወያዩ። አንተ አህዳዊ፣ አንተ ሰፋሪ፣ አንተ ጎጠኛ፣ አንተ ኦል ቅጽሎች ከስም በፊት ያሉትን አጥፉ። በቃ ኤፍሬም፣ የሽዋስ፣ ደረጀ እንባባል። ሌሎቻችሁም እነዚህማ ጎጠኞች ናቸው፣ እነዚህማ ጎሰኞች ናቸው፣ እነዚህ የድሮን ስራ ሊመልሱ የሚፈልጉ ምናምኖች ናቸው፣ ነፍጠኞች ናቸው የሚለው ቀርቶ የሽዋስ ዛሬ እንዲህ አይነት አስተሳሰብ ነው ያለው። አስተሳሰቡ ልክ አይደለም። ኤፍሬም ይሄ ነው ብሎ ለመማመሪያ ማረግና በውይይት ለመፍታት ለመሸናነፍ ሳይሆን ኢትዮጵያ የምትባለውን ሀገር በጥሩ ሁኔታ ወደፊት መርቶ ለመጪው ትውልድ ለማስተላለፍ የሚያስችል ውይይት ማድረግ እሱ ላይ ቅድም ያልነው እርቅ የሚባለው ሂደት እና ብሔራዊ መግባባት የሚለው ሂደት ጎን ለጎን መንግስት ሲያካሂደው ትምህርት እየሰጠ ሚዲያዎች አሁን ሚዲያዎች እንደምመክረው ለመጣያ የሚሆኑ ነጥቦችን ብዙ አየር ሰዓት ትሰጧቸው ነበር። ለምሳሌ አዲስ አበባ የማናት የሚለውን ያላራገበ የሚዲያ ተቋም የለም። እዚህ ቤት ምናልባት 5 ጊዜ ዋልታ፣ 10 ጊዜ ፋና፣ 6 ጊዜ ኢቲቪ፣ እናንተ በተለይ ሁሉ ጋር ዞራችኋል። ሴም ቲንግ ለማውራት ማለት ጠቡን ለማስፋት ነው እንጂ ፍቅር ለማምጣት አይደለም። ሰላም ኢትዮጵያ ውስጥ ይምጣ የሚል የሰላም ውይይት አንድ ቀንም ተካፍላችሁ በዩቲዩብም ሰምቼ አላቅም። በምንም የሚያጨቃጭቁ ነገሮችን እንዴት ነው የሽዋስ ምንድን ነው የሚያስበው፣ ኤፍሬም ምንድን ነው የሚያስበው፣ ከሌ ምንድን ነው የሚያስበውን ለማወቅና ለጠብ የሚጋብዙ ነገሮች ነው ከዚህ ፕሮዳክት ሆነው ሲወጡ ያየሁትና ስለ ሰላም አውርታችሁ ሰውን የሚያግባባበት፣ ስለ አንድነት አውርታችሁ ሁሉን የሚያግባበትና የሚለያዩችሁን ነገሮች እንደዚህ ከባችሁ ለነገ ይደሩ፣ የምትግባቡበትን ነገሮች ደግሞ ወስዳችሁ ወደፊት የምትቀጥሉበትን መንገድ ብታደርጉ እና አሁን የተገኘው ነገር ልክ እንደ ቢልዲንግ ብሎክ ጡብ ጡብ እየጨመርንበት ወደ ላይ እንዲሄድ ማድረግ ጥሩ ነው ብዬ ገምታለሁ። በጣም አመሰግናለሁ። እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። እጅግ በጣም ግሩም የሆነ ውይይት እንደተከታተላችሁ ተስፋ አድርጋለሁ። ሳምንት ደግሞ በተለየ ርዕስ እንገናኛለን። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አደረግኩኝ። እስከ ሳምንት መልካም ሳምንት ይሆንላችሁ።